ባይደን ከፋሽሽቱ አብይ ጋር ለውይይት ለመቅረባቸው ከሁለት ቀናት በፊት ፋሽሽቱ አብይ ደደቢት በሚገኘው የተፈናቃዮች ጊዜያዊ መጠለያ ጣቢያ ድሮን ድብደባ በመፈጸም 57 ሰላማውያን ሰዎች ለሞት፣ በርካታ ህጻናት የሚገኙባቸው ከ100 በላይ ተጋሩ ላይ ደግሞ የአካል ጉዳት እንደደረሰባቸው ዶክተር ሩቢን አስታውሰዋል። አስከፊ ወንጀሉ በዋይት ሀውስ ሪፖርት ላይ ያልተጠቀሰም ያሉት ዶክተር ሩቢን ይህም ፋሽስቱ አብይ ዓለም አቀፍ ድርጅቶችን በስፍራው የሚያደርጉትን ድጋፍ እንዲያቆሙ ለማደናቀፍ ያሴረው የመጀመሪያው እቅድ እንደተሳካለትም አመልክቷል። እንዲሁም ጆ ባይደን ከአብይ ጋር ንግግር ባደረጉበት ቀንም ፋሽስቱ አብይ ተጨማሪ የድሮን ድብደባ በመፈጸም 17 ሰላማውያን ሰዎችን የሞት ዕጣ ፈንታ ደርሶባቸዋልም ብሏል። ባይደን ኢትዮጵያ ውስጥ በየማጎሪያ ስፍራዎች የታጎሩ የፖለቲካ እስረኞችን እንዲፈቱ ሀሳብ ባቀረቡበት በዚህ ወቅትም ፋሽስቱ አብይ በሚሊዮን የሚቆጠሩ የትግራይ ተወላጆች በጅምላ በረሃብ ጠኔ እንዲቀጡ የማድረግ ፍላጎቱን እውን ማድረጉም ገልጿል። ፋሽስቱ አብይ አህመድ ስለ ሰላም ከፕሬዚዳንት ባይደን ጋር እየተነጋገረ በነበረበት ወቅት የአስመሳይነት ባህሪውን በመጠቀም የኤርትራ ጣልቃ ገብነት እየጨመረ መምጣቱንና በወቅቱ ኤርትራ ፊቷን ወደ ቻይና እንድታዞር አስችሏታል ያሉት ተንታኙ ይህም በዋይት ሀውስ ሪፖርት ላይ አለመካተቱም አመልክቷል ሩቢን። ኢትዮጵያ በወቅቱ የኤሚሬት፣ የቻይና፣ ኢራን፣ እስራኤልና ቱርክ ድሮኖችን በመጠቀም በንጹሐን ተጋሩ ላይ ድብደባ እንዲፈጸም አድርጋለችም ብሏል። ባይደንና የደህንነት አማካሪያቸው ጃክ ሲልቨን ምናልባትም ያመኑትን የዲፕሎማሲ ስራ ውስብስብ በመሆኑ ነገሩን ለመደበቅ ሞክረዋል ያሉት ተንታኙ፣ ነገር ግን እውነታውን በመዘንጋት ከፍተኛ ዋጋ ሊያስከፍላቸው እንደሚችልም ስጋታቸውን አስቀምጧል። የጋራ ግንኙነትን ለማጠናከር በሚል ያልተጨበጠ ተስፋ አሜሪካ በፋሽስቱ አብይ ላይ የተለሳለሰ የዲፕሎማሲ መንገድ የመከተሏ ውጤት መሆኑም ዶክተር ሚካኤል ሩቢን ገልጸዋል።